ሰላም ውድ የተከበራችሁ ነው የተወዳችሁ የሊንክ አፕ ሀበሻ ቤተሰቦች እንኳን ወደ እናንተ ቻናል ሊንክ አፕ ሀበሻ በሰላም መጣችኋል። ዛሬ የምንመለከተው ስለ አድሴንስ አካውንት ነው። ከዚህ በፊት ላይ እንዴት አድርገን የአድሴንስ ወረቀቶችን ማግኘት እንደምንችል አሳይቻችሁ ነበረ። አድሴንስን እንዴት አድርገን ብር መስራት እንደምንችል አሳይቻችሁ ነበረ። ብዙዎቻችሁ እንዴት አድርገን የሰራው እያላችሁ በውስጥ መስመር እየጠየቃችሁ ትገኛላችሁ። እስቲ እየጠየቃችሁ ነው። ዛሬ ሁሉ ነገር እመልስላችኋለሁ። ስለ አድሴንስ ያለውን ጠቅላላ የማውቀውን ነገር እነግራችኋለሁ። ስለ አድሴንስ ምንድነው፣ እንዴት አድርገን ክሬት እናደርጋለን፣ ምን አይነት ስትራቴጂ መጠቀም እንችላለን፣ ብር የምናገኝባቸው መንገዶች አድሴንስ ላይ በምንድን ናቸው የሚሉት ነገሮች እናወራለን። በዚሁ ጠብቁ። ኦልራይት እንኳን በሰላም ተመልሳችሁ ላለሁኝ በዛሬ ቪዲዮ ላይ ኢንትሮ ላይ እንዳያችሁት ስለ አድሴንስ አካውንት ነው ሞር ፎከስ አድርገን የምናወራው ማለት ነው። አድሴንስ አካውንት ምንድን ነው የሚለውን ነገር በመጀመሪያ መመለስ ፈልጋለሁ። አድሴንስ አካውንት የጉግል ካምፓኒ ነው። ጉግል ፔመንቶችን የሚከፍልበት ሰርቪስ ነው፣ አንደኛው ሰርቪስ ነው። እንደዚሁም ሌላም እንደዚህ ተመሳሳይ ሰርቪስ አለ። በእነዚህ የጉግል አድሴንስ መሳይ ሆኖ ሌሎችንም የሚከፍል ማለት ነው። ሌሎች ፐብሊሸሮች የሚከፍል ለአፕሊኬሽን ፐብሊሸር የሚከፍል ነገር ግን አድሴንስ የሚከፍለው ለዩቲዩብ፣ ለጉግል ለዌብሳይት ኮንተንት እንዲሁም ለከስተም ሰርች ኢንጂን ለሶስቱ ይከፍላል ማለት ነው እኔ እስከማውቀው ድረስ። ስለዚህ በሶስቱ ነው አድሴንስ ላይ መስራት የምንችላል። በሶስቱ የምንሰራቸውን ገንዘቦች ወደ አድሴንስ ተልከውልን አድሴንስ ወደኛ ይልክልናል ገንዘቡ ማለት ነው። እንዴት ነው ገንዘቡን የሚልክልን? ከዛ በፊት ግን ብዙ ፕሮሲጀሮች አሉ። ምንድነው? ከኢንትሮ ላይ እንዳሳያችሁ እነዚህን ፔፐሮች ይልካሉ። አክቹዋሊ አንድ ፔፐር ነው የሚላከው። አንድ ፔፐር ይልክልናል በአንድ አካውንት ማለት ነው። እዚህ ጋር ማወቅ ያለባችሁ ነገሮች አድሴንስ አካውንት ከአንድ በላይ አይቻልም። ከአንድ በላይ በፍጹም አይቻልም። ዩል ቢ ባን ትደረጋላችሁ ማለት ነው። ስለዚህ አንድ አድሴንስ አካውንት ማግኘት ትችላላችሁ። እንዴት ሁለትም መያዝ ትችላላችሁ እንዴት ለሚለው ጥያቄ መጨረሻ ላይ እነግራችኋለሁ። ትሪክ አለው የራሱ ትሪክ። እንዴት አድርጋችሁ ሁለት አድሴንስ አካውንት መያዝ እንደምትችሉም እነግራችኋለሁ ማለት። ስለዚህ ጓደኞቼ አድሴንስ ክፍያ ከመጀመሩ በፊት ይህን ወረቀት ይልካል። ሜይ ቢ $10 በላይ ስትሄዱ ይህን ወረቀት በአድሬሳችሁ ይልክላችኋል ማለት ነው። ኢትዮጵያ ውስጥ ሜይ ቢ እስከ 1 ወር ድረስ ይቆያል። ሌሎች ሀገሮች ደግሞ 2 እና 3 ቀን ድረስ ነው የሚቆየው ማለት ነው። ስለዚህ ይህንን ገንዘብ የምትሰሩት በዩቲዩብ በኮንተንት ወይም ዌብሳይት ላይ ዌብሳይታችሁ ሞኔታይዝ በማድረግ እንደዚሁም ደግሞ በከስተም ሰርች ኢንጂን እኔ ስሰራበት የነበረው ማለት ነው። ስለዚህ በእነሱ አድርጋችሁ ገንዘባችሁን አድሴንስ ይልክላችኋል ማለት ነው። ስለዚህ how to create AdSense account አድሴንስ አካውንትን ዝም ብለን ተንስተን መክፈት አንችልም። አሁን ላይ በዩቲዩብ ኦልሞስት ታግዷል። ምክንያቱም 1000 ሰብስክራይበር እና 4000 ዎች አወር ካልደረሳችሁ አድሴንስ አካውንት በዩቲዩብ መክፈት በፍጹም አይቻልም ማለት ነው። እነሱ መጀመሪያ ሞልታችሁ ከዚያ በኋላ ነው የምታረጉት። ምክንያቱም ብዙ ሰዎች አሁን ላይ አድሴንስ አካውንት እየከፈቱ እየሸጡት ስለሆነ ማለት ነው። ስለዚህ እሱን ለማቆም ሲባል አድሴንስ አካውንት 1000 ሰብስክራይበር እና 4000 ዎች አወር እስካልደረሰ ድረስ መክፈት አይቻልም። ሁለተኛ ግን የመክፈቻ ዘዴ አለ። ምንድነው? ዌብሳይት ነው። ዌብሳይታችንን ሞኔታይዝ ለማድረግ ወይም አድቨርታይዝመንቶችን እየለቀቅን እኛ ሰዎች አድቨርታይዝመንቶችን በሚያዩልን ሰዓት ወይም ክሊክ በሚያደርጉልን ሰዓት የምናገኘውን ገቢ በአድሴንስ ማድረግ እንችላለን። ከአድሴንስ ውጭም ሌሎችም እንደ ሞኔታይዘር አሉ፣ በጣም ብዙዎች ሌሎችም አሉ። ነገር ግን አድሴንስ ቤስት ስለሆነ አድሴንስ በአድሴንስ ነው የምንከፍተው ማለት። ስለዚህ በዌብሳይታችንም አድሴንስ መክፈት እንችላለን ማለት ነው። ሶስተኛው ደግሞ በብሎገር ነው። ብሎገር.com ዌብሳይት ነው። በሰብ ዶሜን የምንከፍተው የራሳችን የሆነ ዌብሳይት ነው። በሱም ክሬት ማድረግ እንችላለን ማለት ነው። ስለዚህ አሁን አርን የምናደርግባቸውን መንገዶች እናያለን። ሶስቱንም አይተናል። ዌብሳይት፣ ዩቲዩብ እና ብሎገርም ከኮንተንት ማኔጅመንት ጋር ተመሳሳይ ነው። ስለዚህ በእነዚህ ብር ማግኘት እንችላለን። ዩቲዩብም የምንሰራው ገንዘብ ወደ አድሴንስ ይሄዳል። አድሴንስ ከዛ እነዚህ ወረቀቶችን ይልክልንና ወደኛ ገንዘቡን ይልከዋል ማለት ነው። የገንዘብ መቀበያ መንገዶቹ ምንድን ናቸው የሚለውን ነገር ደግሞ ነው። ገንዘብ ኢትዮጵያ ውስጥ አክቹዋሊ በአንድ ነው መቀበል የምንችለው። እሱም ዌስተርን ዩኒየን ወይም ሐዋላ
ሞር ዛን ከሰባት የሚበልጡ ኢንተርናሽናል የሆኑ ፔመንት ሜተዶች አሉ። ፔመንት ሜተዱን ማወቅ ፈልጋችሁ ወይ የዌስተርን ዩኒየን አሞላሉን ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንክ፣ እሱ ላይ ገብታችሁ በቀላሉ ማየት ትችላላችሁ። ስለዚህ አድሴንስ አካውንት ከሰባት እና ከዛ በላይ የሆኑ የፔመንት ሜተዶች አሉት እንደየሀገሩ ማለት ነው። ኢትዮጵያ ውስጥ ግን 3 ብቻ ነው አቬለብል የሆነው። አንደኛ ባንክ ትራንስፈር ነው ዋይር ትራንስፈር የምንለው፣ ሁለተኛው ደግሞ በቼክ ነው፣ ሶስተኛው እና ቤስት የሚባለው ዌስተርን ዩኒየን ነው። ብዙዎቻችን ብዙ የኢትዮጵያ ዩቲዩበርም ሆነ የጉግል የዌብሳይት ፐብሊሸሮች የሚጠቀሙት ዌስተርን ዩኒየን ነው አብዛኛው ጊዜ። እንዲሁም በቼክም መቀበል እንችላለን። አይ ዶንት ኖ ኢትዮጵያ ውስጥ ቼኩ ይስራ አይስራ የማውቀው ታሪክ የለም። ነገር ግን በዛ 3 መንገዶች እንዳሉ ለኢትዮጵያ አውቃለሁ ማለት ነው። ሌሎች ሀገሮች ደግሞ ቀጥታ ዲፖዚት ይደረግላቸዋል ወደ ባንካቸው። አድሴንስ አካውንት የት ሀገር ነው የሚሰራው? ብዙዎቻችን ኮንፊውዝ ልንሆን እንችላለን። አብዛኛው ሰው ኢትዮጵያ ውስጥ እኮ ዩቲዩብ አይሰራም። ብዙዎች ዩቲዩብን እየከፈሉ በጣም በብዙ ብር እየከፈሉ ዩቲዩብ ቻናል ክሬት ሲያስደርጉ እንሰማለን። በሚዲያም ላይ የምናየውም ነገር ነው። ነገር ግን ኦልሞስት ኢት ኢዝ ፌክ፣ ሁሉም ነገር ትሪክ ነው። የአንድ ደቂቃ ስራ በብዙ ሺህ ብር ስራ እየተቀበሉ ስለሆነ ኢትዮጵያ ውስጥ አድሴንስ በሰርድ ፓርቲ ነው የዩቲዩብ ብር የምናገኘው በሌላ ነገር ዙሪያ እንጂ ቀጥታ በሀገራችን አይደለም። ካንትሪ ቼንጅ እናደርጋለን። አድሴንስ ላይ ደግሞ የራሳችን ትክክለኛ ሀገር እናስገባለን ማለት ነው። ያ ምንም ለውጥ የለውም። ስለዚህ ዩቲዩብ ላይ የምንሰራው ገንዘብ በ15 ወይ በ16 በፈረንጆች ማለት ነው ወደ አድሴንስ ይሄዳል። ባላንሳችን በ21 ወደኛ ይመጣልናል ማለት ነው። እንደዛ ነው አሰራሩ። ፔመንቱም እንደዛ ነው። ብርም ዩቲዩብ ላይ የሚሰሩት ሰዎች እንደዚህ ነው የሚሰሩት ማለት ነው። አሁን በዚህ ቪዲዮ ጥሩ ነገር እንደተማራችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁ ሼር ኤንድ ሰብስክራይብ ኤንድ ላይክ በማድረግ የሊንክ አፕ አበሻ ቤተሰብ መሆን ትችላላችሁ። እስከዛው መልካም ቀን።